ምርጥ የፈጢራ አሰራር ፓርት ቱ ነው ይዤ የመጣሁት ዛሬ። ፓርት ቱን ፓርት ዋንን ባለፈው ስለሰራው ዛሬ ቁጥር ሁለት የፈጢራ አሰራር ይዤላችሁ መጥቻለሁ። በጣም እንደምትወዱት ተስፋ አለኝ። በጣም ቀላል ነው። ለምሳ፣ ለመክሰስ፣ ለቁርስ፣ ለራትም ይሆናል። የፈለጋችሁ ጊዜ መጠቀም ትችላላችሁ። ውድ ቤተሰቦቼ ሰላም ጤና ይስጥልኝ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት ብዝት ትርፍ ይበልኝ። ሰላም ለሀገራችን ይሁን። ዛሬ ይዤ የመጣሁት ምርጥ የሆነ የፈጢራ አሰራር ነው። በጣም ትወዱታላችሁ። በጣም ቀላል ነው። ፓርትቱ ወይም ደግሞ ቁጥር ሁለት የፈጢራ አሰራር ነው። ፈጣን ነው። በጣም ቆንጆ ምርጥ ነው እና በመጥበሻ የተሰራ ነው። እንደምትወዱት ተስፋ አለኝ። እጅግ በጣም ቀላል ነው። የፈለጋችሁት ሰዓት የምትጠቀሙት የልጅ አዋቂ የሚሆን ልስልስ ያለ ነው። በጣም እኔ ወድጀዋለሁ ማለት ነው። ለእኔ የጠቀመኝን ደግሞ ለእናንተ ይዤላችሁ መጥቻለሁ። ውድ ቤተሰቦቼ አዳዲስ ከሆናችሁ እንኳን ደህና መጣችሁ። ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። ቪዲዮውን ላይክ እና ሼር እያደረጋችሁ ስለምታበረታቱኝ አመሰግናለሁ። እስኪ ወደ ቪዲዮ አብረን እንግባ። ቤተሰቦቼ እዚጋ ጎድጎድ ያለ እቃ አለኝ። እንደ ሁል ጊዜው ትንሽዬ ስኳር አደርጋለሁ። እንደዚሁም ደግሞ አንድ ማንኪያ የሻይ ማንኪያ እርሾ፣ አንድም ትንሽዬ ግማሽ እኔ የምጠቀሙ ማለት ነው ጨው፣ እንደዚሁም ትንሽዬ ዘይት፣ ከዛ ለብ ያለ ውሃ አድርጌያለሁ። ይህ እንደ እመተዋለሁ። የምመታውም ያው ትንሽ እርሾ ቁጥርጥር ብሎ ዱቄቱ ላይ ሊጡ ላይ እንዳይወጣብኝ እንደዚህ አድርጌ እመተዋለሁ። እናንተም ከፈለጋችሁ የምትታርጉት አሪፍ ነው፣ በጣም ቆንጆ ነው እና አንድ ብርጭቆ ዱቄት እጠቀማለሁ። በላ ወዳውን ማቦካው፣ ምክንያቱም ብዙ አላቆየውም። ስጎውን እስከምሰራ ድረስ ነው የማስቀምጠው፣ 10 እና 15 ደቂቃ ከዛ በላይ አላስቆየውም ማለት ነው። እርሾ የጨመርኩበት ያው ትንሽ ነፋ እንዲል ነው። ሲቀጥል እየቦካ ነው የሚሄደው እየሰራው እያለው እና አቦካዋለሁ። እንደምታዩት እሽት አድርጌ ባይሆን በደንብ አድርጌ እጄን እስከሚለቀኝ ድረስ ሊጡ በደንብ አድርጌ አሸዋለሁ እና ያው ትንሽ ላላ አድርጌ አስቀምጠዋለሁ ማለት ነው። በኋላ ለመስራት እንዲያመቸኝ ወይም ደግሞ እንደዚህ ከድኛ አስቀምጥና ሽንኩርቴን ከትፋለሁ ማለት ነው። ውድ ቤተሰቦች እዚህ ጋር ሽንኩርት አለኝ፣ አንድ ሽንኩርት። እሱን ደቀቅ አድርጌ ከትፈዋለሁ፣ ስጠብሰዋለሁ። በነገራችን ላይ ባይደቅም ችግር የለውም፣ በመካከለኛ መጠን አድርገዋለሁ። እናንተ በምትፈልጉት መጠን ማድረግ ትችላላችሁ። ትንሽ ዘይት አደርግና ሽንኩርቴን እዚህ ጋር መጥበስ ይጀምራለሁ ማለት ነው። ውድ ቤተሰቦች ያው አዳዲስ ከሆናችሁ እንግዲህ ያው ሰብስክራይብ እያደረጋችሁ እንደዚሁም ሁል ጊዜ የሚሰራው ቪዲዮ እንዲደርሳችሁ የደወል ምልክቷን ተጫኑ። ሁላችሁንም አመሰግናለሁ፣ ክበሩልኝ። ከዛ እዚህ ጋር 4 ፍሬ ምጥ ሽንኩርት አለኝ፣ ደቀቅ አርጌ ከትፈዋለሁ። ይህን እንደ ፍላጎታችሁ ነው። እኔ ስለምወደው እንደዚሁ ማንኛውም ሰው ቢጠቀመው እመክራለሁ። ለጤናም በጣም ተስማሚ ስለሆነ ምግቡን የሚያጣፍጠዋል በዛው እና በጣም አሪፍና ቆንጆ ነው ማለት ነው። ውድ ቤተሰቦቼ ነጭ ሽንኩርቱንና ሽንኩርቱን ጥብስ አድርገዋለሁ። እንደዚህ እንደምታዩት ትንሽ ጎልደን ብራውን እስከሚሆን ድረስ እስከምጠብስ ድረስ ደግሞ እዚህ ጋር ካሮት አለኝ። እዛ አድርጌ በዚሁ አጋጣሚ ያፈጥናቸዋል እንደዚህ ስትሰሩ ማለት ነው። ካሮቴን ደቀቅ አድርጌ ከትፈዋለሁ። ብታደቁት በጣም ይመከራል ውድ ቤተሰቦች ትንሽ፣ ምክንያቱም በኋላ ሊጡን እንዳይቀደውና ወደ ውጭ ስጎ እንዳይወጣ ደቀቅ ብታረጉት መልካም ነው ብዬ እመክራለሁ። እኔ እንደዚህ አድርገዋለሁ ማለት ነው፣ ምክንያቱም ስለምጠብሰው ይመስላል። ከዚህ ጋር በሽንኩርቱ ሆንም ውሃ ሳልጨምር ከሽንኩርቱ ጋር እንደምታዩት ዘይቴንም በጣም ቀንሽን ያደረግኩት ዘይት አላበዛም። ዘይቱ ከበዛ ሊጡ በኋላ አስ ያስቸግረኛል ወደ ውጪ እንትን ስለሚል ማለት ነው። እንደዚሁም ለጤናም ደግሞ በጣም አሪፍ ነው። ሽንኩርትና ካሮቱ እስከሚበስል ድረስ እዚህ ጋር ያለኝን ቃሪያ በዚህ መልኩ ከትፈዋለሁ ማለት ነው ውድ ቤተሰቦቼ። እንደዚሁም ደግሞ አንድ ቲማቲም ተጠቅሜያለሁ። በጣም አሪፍ ነው። ያው
ዛሬ እንግዲህ ተጠቅምኩት ግባቶች እያንዳንዱ አሳያችኋለሁ እየሰራሁም ያስረዳችኋለሁ ማለት ነው። ውድ ቤተሰቦቼ በጣም ነው የሚጣፍጠው እውነት ለመናገር። እንደዚህ ከትፌ ከጨረስኩኝ በኋላ ያሁን እንትን እያለልኝ ነው ቃሪያን አደርጋለሁ ማለት ነው። ቃሪያውም አንድ ላይ ጎረድ ጎረድ አድርጌ እንትን ስላልኩት እንደዚህ እንደምታዩት በጣም ቆንጆ ነው። ሁሉም ለጤና ተስማሚ እንደዚህም ቀለል ያለ ነው እና ትንሽዬ በርበሬ ተጠቅሜያለሁ። ይህ በርበሬ አያቃጥልም ብዙ እንደዚሁም ቆንጆ በርበሬ ወይም ደግሞ ብላክ ፔፐር ከሞን ፓውደር ተጠቅሜያለሁ ማለት ነው። ውድ ቤተሰቦቼ ጨው የፈለጋችሁትን ነገር መጨመር ትችላላችሁ እናንተ ማለት ነው። ውድ ቤተሰቦቼ ተጨማሪ ቅመም ካላችሁ መጨመር፣ ተጨማሪ የሚሆንም ካለ መጨመር ነው። እዛ ጋር የነበረኝን ቲማቲሜን አምጥቼ አብሬ አቁላለዋለሁ። ባለፍ ቁጥር አንድን ስሰራ ቲማቲምና ሽንኩርቴን አላቁላለሁትም ነበረ እና ኮመንት ላይ ኮመንት አድርጋችሁልኝ ቢቁላላ እኮ በጣም አሪፍ ነው ብላችሁኝ፣ ይኸው ዛሬ እውነትም በጣም ቆንጆ ወጣው። ይኸው ጥብስብስ አድርጌዋለሁ ማለት ነው። አመሰግናለሁ ስለ ኮመንታችሁ። አሁንም ቢሆን ሀሳብ አስተያየታችሁን ስጡኝ፣ ከልቤ ነው የማመሰግነው። ትንሽ ውሃ አደርግበታለሁ። ይህ ቅጠሉ ደግሞ የምታዩት በአዶኒስ የተለያዩ ክዝብራ ከፍሪዘር የነበረ ነው። እሱን አውጥቼ ነው አሁን እና ያው ስጎውን ያጣፍጠዋል ማለት ነው። አረንጓዴ ፓርስሊው በጣም ያጣፍጠዋል። ለዛ ነው ያደረግኩት። እንደ ፍላጎታችሁ መጠቀም ትችላላችሁ። ዛሬ ያው እንደ ሌላኛው አይደለም። ይኸው እንደዚህ ያድርጌ እስከሚበስልኝ እሱ ዱቄቴን እዚህ ጋር ሊጤን እንትን ለዋለው ማለት ነው። እንደምታዩት የውሌጡ ትንሽ ነው። ዱቄቴን አደርግና እሱን ማስፋት ወይም ደግሞ መዳመጥ ጀምራለሁ ማለት ነው። ውድ ቤተሰቦች እዚህ ጋር ያው ስንሰራ እንደ ፍላጎታችን ነው። ከላይ ማድረግ ትችላላችሁ፣ በውስጡ አድርጋችሁ መክደን ትችላላችሁ፣ ደስ እንደሚላችሁ። እኔ በጣም ቀላል የሆነውን የተጠቀምኩት ማለት ነው። ሁላችንም በሰው ሀገር ሆነን ቶሎ ለማድረስ ስንፈልግ በቀላሉ የሚደርስልን ማለት ነው። አሉ ብዙ አሰራሮች ግን ቀላል ከሆነው አንዱን ይዤላቸው የመጣሁት እንደምትወዱትም ተስፋ አለኝ። እና ሊጡን እንደዚህ ካሰፋሁት በኋላ ያው እንደዚህ ቆራረጥኩት ባገኘሁበት ሳይዝ ማለት ነው። በሚመቸኝ ሳይዝ ቆርጬዋለሁ። ከወፈረባችሁ እንትን ማለት ነው እንዲመቻችሁ ዙሪያውን በቢላ ቆረጥ እያደረጋችሁ ማስተካከል። እንደዚሁም ከወፈረ ደግሞ መልሳችሁ በመዳመጫ መዳመጥ ነው። ከበዛ መቁረጥ። እንደምታዩ እኔ ቆረጥ እያደረግኩኝ ድጋሚ እያሰፋሁት ነው ማለት ነው፣ እየዳመጥኩት ነው። ሳሳ ሲል በጣም ቆንጆ ነው። ሊጡ ሳይበዛ ወይም ደግሞ ዳቦ ሳይወፍር ስጎ እንዲሆንልን ማለት ነው። እና እንደምታዩ ስጎ በዚህ ከለር ወጥቷል። በጣም ቆንጆ ነው፣ ደስ የሚል ስጎ ነው። ይህ ከለሩ የሚያምራል። አትክልት ብቻ ነው የተጠቀምኩት ውድ ቤተሰቦቼ። እና አየው እንደዚህ አድርጌ በላዩ ላይ ካደረግኩት በኋላ እንደዚህ እገጥመዋለሁ። እንዴትም አድርጋችሁ ግጠሙት። ደስ በሚላችሁ በክብ ማድረግ ትችላላችሁ። ብቻ እንዲገጥምላችሁ ነው። አሁን እኔ እንደዚህ ከገጠምኩት በኋላ የባለፈውን አልዳመጥኩትም፣ ቀስ ብዬ ዳምጠዋለሁ። ታዲያ ስጓችሁ የጎረበጠ ወይም ደግሞ የሚዋጋ ሊጥ የሚቀድ ባይሆን እመክራለሁ ውድ ቤተሰቦች። ምክንያቱም እንደዚህ ከላይ በምትዳምጡ ሰዓት ሊጡ እንዳይቀደድ፣ ከጎረበጠው የሚቆረቁረው ከሆነ ሊቀደው ይችላል፣ ስስ ሲሆን ማለት ነው። ይኸው በቃ ይህን ይመስላል። አሁንም ደግሞ ደጋግሚያ አሳያችኋለሁ ማለት ነው። ትረዱት እስከምትረዱት ማለት ነው ውድ ቤተሰቦች። በጣም ቀላል ነው። ስጎ ይወጣል ብላችሁ ካሰባችሁ ያው ዱቄት ላው ላይ ጣል ለማድረግ ነው። ዱቄት በምታደርጉበት ሰዓት እንትን አይልም፣ ወደ ውጭ የመፍሰስ እንትኑ ይቀንሳል ወይም ደግሞ ይገተዋል ማለት ነው። አሁን ዱቄት ነው የማደርግበት። ከገጠምኩ በኋላ ዱቄት በላዩ ላይ ነሰንሳለሁ። ከዛ እንደዚህ ዳመጥ አደርገዋለሁ፣ በጣም በትንሹ ሳላበዛ ማለት ነው። እንደዚህ ከሌላ ቦታ ጋር ይወጣ ካየው ዱቄት ነስነስ ላው ላይ አያችሁት? እኔ ዱቄቱ እንዳለ ነው። ሁሉም ከታች ፉል አድርጌለት ነው እንትን የምለው የምዳምጠው ማለት ነው። እና ሁሉንም
እንደምታዩት እንደፈለጋችሁ በሶስ ማዘም ማረግ ትችላላችሁ ደስ በሚላችሁ ያው ሌላ ጊዜ ደግሞ ብዙ አሰራሮች ስላሉት ለዛ ነው በቁጥር የከፋፈልኩት ሌላ ጊዜ ደግሞ ሌላ ይጀላችሁ መጣለ ማለት ነው ውድ ቤተሰቦቼ እና ይሄው እንደዚህ ያደረጋችሁ ማስፋት ነው በቃ እጅግ በጣም ቀላል ነው እንደዚሁም ስትጋግሩትም በጣም አሪፍ ነው ቆንጆ ሆነ ይወጣል ያው መግቢያ ላይ እንዳያችሁት እጅግ በጣም ጥሩ ነው ልስልስ ያለ ሆነ ነው የሚወጣው እና ዲ በጣም ወድጄዋለሁ ያው ስጎን እናንተ የስጋ የተለያየ የምስር የተለያየ ነገር ማድረግ ትችላላችሁ የምትወዱትን ነገር ማለት ነው እና አሁን እኔ እንደምታዩት ያው እንዴትም ድቁራጣው ሊጡ እንዴትም ላድርገው ብቻ እንዲከደንና ውስጥ እንዲሆን ነው እና ይሄው በላይ ቀስ ብዬ ዳመጣ አድርገዋለሁ ሳላበዛ ማለት ነው ሲቀደድብ ደግሞ አያችሁ ዱቄት አደርጋለሁ ስጎ ሲቀደድ ዱቄት ታረጋላችሁ በኋላ መጥበሻችሁ ላይ ዘይት ትንሽ ስለምታደርጉ ያጠፋዋል ማለት ነው ዱቄቱን እና በጣም ቆንጆ ሆኖ ለስለስ ያለ ሆኖ ነው የሚወጣው ሲከተል ይሄ ፈጢራ በጣም ምርጥ ነው ደረቅ አይሆንም አሪፍ ነው እና ይሄ በዚህ መልኩ ሰርቻለሁ ማለት ነው ሌላ ከቧን እስከምሰራ ድረስ ይሄኛውን እንደዚህ አበስለዋለሁ ባይሆን እሷን ቪዲዮውን ለማሳጠር ያክል ነው ይሄ እንደዚህ አበስለዋለሁ ማለት ነው ውድ ቤተሰቦች እንደምታዩት በጣም ቆንጆ ነው ከለሩ ያማረ ያው ዱቄት ስለነበረ ትንሽ ዘይት ከስሩ ተጠቅሜያለሁ በኋላ ዘይት መቀባት ያስፈልገንም አለማድረግም ትችላላችሁ ግን እኔ ዱቄቱን ስላላው ነው እና ይሄን ይመስላል ውድ ቤተሰቦቼ በጣም ቆንጆ ነው ያው አይኛውንም እንደዚሁ በምትፈልጉት ሳይዝ ይሆናል አሁን ይሄ ዳቦ ነው የሚመስለው ውስጡ ያደረጋችሁበት ነገር አይመስልም እንደምታዩት እና ልክ ዳቦ ይሆናል ጥብኛ የጋገራችሁ ነው የሚመስለው ግን አይደለም ውስጡ የዋድርኪበታለው ማለት ነው እና በጣም አሪፍ ነው ያው እንደዚህ በዚህ መልኩ ቆንጆ ሆነ መንገድ ሰርቻለሁ ማለት ነው ውድ ቤተሰቦቼ ከዛ እናንተ በፈለጋችሁት ነገር ማጣጣም ትችላላችሁ ስፈልጉ በቡና ስፈልጉ በሻይ ደስ እንዳላችሁ እና ይሄው ሲቆረስ ደግሞ እንዴት እንደሚጣፍጥ ልነግራችሁ አልችልም ይሄው ክቡም እንደዚህ በዚህ መልኩ ወጥቷል ማለት ነው ውድ ቤተሰቦቼ በጣም ያምራል በጣም ቆንጆ ነው ሞክሩት ይላችሁ ቆንጆ ነው ውስጡ እንደዚሁም ደግሞ ልክ በቃ ቆንጆ የሆነ ፍጥራ ነው የሆነው ሊጡ እንዴት በአስር ደቂቃ ውስጥ ሊቦካ ቻለ ለምትሉ በጣም ነው ቶሎ ነው የሚቦካው እንዴት እንደሆነ አላቅም መርሾም ስላደረኩብን መሰለኝ እየሰራሁ እያለ ወዳው ነው የሚቦካው አይቆይም እና በጣም ቆንጆ ነው ይሄንን በተሞክሮት ብዬ ለእናንተ አሳስባለሁ ማለት ነው ከቅለቱ እንደዚሁም መጣፈጡ ለማንኛውም ጊዜና ሰዓት ለቁርስ ለምሳ ለመክሰስም ለራትም ለሁሉም የሚሆን ነው በጣም ቆንጆ ነው ለልጅ አዋቂ እና ያው መሞከር አለበት ብዬ ገምታለሁ ማለት ነው ውድ ቤተሰቦቼ ያው እኔ ተመችቶኛል እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ ብዙ ጊዜ ፈጥራን የምንሰራው ወፈሮን ውስጥ ነው ብዙዎቻችን ሰው ቤት እንዳያሰሪዎቻችን ስንሰራ እና አሁን አገር ቤት ያሏችሁ እህቶቼ እንደዚህ በላይ ራሱ መስራት ትችላላችሁ ስትፈልጉ በጋዝ ስትፈልጉ ደግሞ በከሰል ምርጥ ነው እንደምታዩት በጣም ቆንጆ ነው ምክንያቱም ፈጢራ ለመስራት እዚህ ጋር አንድ የማሳስባችሁ ነገር ፍርን አያስፈልገንም በውጭ መስራት እንችላለን ማለት ነው ያምላችሁ ምንድን ነው እንደነገርኳችሁ በጋዝ በብረት ምጣድ ብቻ ግን ምንድነው እሳቱን መቀነስ ነው እሳቱን ቀነስ አድርጋችሁ እንደዚህ ያማራ አድርጋችሁ ማውጣት ትችላላችሁ በጋዝም መሰራት ይቻላል በማንኛውም ቦታ በማንኛውም ጊዜ ለማለት ያክል ወዳለው ውድ ቤተሰቦቼ ሁላችሁንም ስለተከታተላችሁኝ እጅግ በጣም ነው ማመሰግነው እንደዚሁም ደግሞ ላይክ እና ሼር እያደረጋችሁ የምታበረታቱኝ ነባር ቤተሰቦቼ እናንተንም እግዚአብሔር ያክብርልኝ በጣም አመሰግናለሁ በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁንም አመሰግናለሁ ቸር እንሰንብት ቸር ያቆይልን
እግዚአብሔር አገራችንን ሰላም ያደርግልን። በየላችሁ በሰላማችሁ ዝትርፍርፍ ይበልልኝ። ደህና ሁኑልኝ። ቻው። ባይ ባይ።